በየደረጃው በሚካሄደው የሰላም ኮንፈረንስ ህብረተሰቡ የበኩሉን አስተዋጽኦ እንዲያበረክት አስፈላጊውን እገዛ እንደሚያደርጉ የጎንደር ከተማ አስተዳደር አመራሮች ተናገሩ። ሰላም ለሁሉም፣ ሁሉም ለሰላም በሚል መሪ ሀሳብ በከተማ አስተዳደሩ የሚገኙ አመራሮች ውይይት አካሂደዋል። ደስታ ካሳ ተጨማሪ አለው። በክልሉ የተፈጠረው የሰላም እጦት በሰው ህይወትና በንብረት ላይ የበለጠ ጉዳት እንዳያደርስ በየደረጃው የሚገኙ ማህበረሰብ ክፍሎች ውይይት እያደረጉ ይገኛሉ። በጎንደር ከተማ አስተዳደርም ማህበረሰቡን ያሳተፈው ውይይት ለማካሄድ በዝግጅት ላይ መሆኑን ከተማ አስተዳደሩ አስታውቋል። ይህ የሰላም ኮንፈረንስ የተሳካ እንዲሆን ለማድረግ ደግሞ በከተማ ለሚገኙ አመራሮች አቅጣጫ መሰጠቱን የገለጹት ተቀዳሚ ምክትል ከንቲባ ባዩ ሀቡሀይ የሰላም ኮንፈረንሱ የተጀመረውን የሰላምና የድርድር ሂደት እንዲሳካ ያለመ ነው ብለዋል። ሁላችንም ቀልባችን ወደ ልማት ማዞር እንድንችል ከገባንበት የጸጥታ ችግር እንድንወጣ ህዝባችን ጋር ውይይት ማካሄድ ነው። ስለዚህ የሰላሙ ባለቤት ህዝቡ ነው። ህዝቡን ያልተሳተፈበት ሰላም ማስፈን ስለማይቻል ቀጣይነት ባለው መንገድ ከቀበሌ ጀምሮ መድረኮች ይካሄዳሉ። በክፍለ ከተማ ደረጃ ማጠቃለያ፣ በከተማ ደረጃ ልዩ ልዩ የህብረተሰብ ክፍሎች በተገኙበት ውይይት ይካሄዳል ማለት ነው። ዋነኛ ዓላማው የተጀመረውን የውይይትና የድርድር ሀሳብ ህዝቡ ደግፎ ወደ ጫካ የወጡ ኃይሎች ወደ ሰላም እና ወደ ድርድር ወደ ንግግር እንዲመጡ ለማድረግ ታስቦ የተዘጋጀ መድረክ ነው። ከከተማ አስተዳደሩ የተለያዩ ክፍለ ከተሞች የተውጣጡ አመራሮች ሰላም ለማምጣት ውይይት ማድረግ አስፈላጊ ነው ብለዋል። የሰላም ኮንፈረንሱ በስኬት እንዲጠናቀቅም የድርሻቸውን እንደሚወጡ አስታውቀዋል። ማርያም አካሳውን እባላለሁ። የጃን ተከል ክፍለ ከተማ ዋና ስራ አስፈጻሚ። አማራ ክልል አሁን ያለበት ነባራዊ ሁኔታ በጣም ኢኮኖሚካሊም ፖለቲካሊም በማህበራዊ ቀውስ ውስጥ ያለ ክልል ነው። ቀጣይ እነዚህ ችግሮች ታርመው ሊሄዱ የሚችሉበትን ሊፈታ የሚችል ኮንፈረንስ ነው። በዚህ ውይይት ላይ የማይሳተፍ የማህበረሰብ ክፍል እንዳይኖር ለማድረግ ሰፊ ስራ እንሰራለን። አመራራችን ይዘን የሚመለከተውን አካል ይዘን በደንብ ተግባብተን የምንወጣበት መድረክ እንዲሆን ከወዲሁ ቅድመ ዝግጅታችን ሰፊ ነው የሚሆነው። አለባቸው ጀንበር እባላለሁ። የፋሲል ክፍለ ከተማ ዋና ስራ አስፈጻሚ። ዘላቂ ሰላም ለማምጣት አስቻይ ሀሳብ የሚያወጡና ለሀገርም ሰላም መረጋገጥ አበርክቶ ያላቸውን ተሳታፊዎች በማሳተፍ በተለይ አመራሩ ብዙ ነገሮቹ ከአመራር ብልሹነት ጋር የሚያያዙ ስለሆኑ አመራሩ ለህዝቡ ሲል ለቆመለት አላማ ሲል ስራ መስራት ይጠበቃል ብዬ አስባለሁ። የሰላም ኮንፈረንሱን ከማካሄድ ጎን ለጎን በከተማዋ እገታ ለማስቆም ጥረት እየተደረገ መሆኑንም ተቀዳሚ ምክትል ከንቲባው ባዩ ሀቡሀይ ገልጸዋል። የእገታ ወንጀሎች አሁን ላይ በተሰራው ስራ መቀነሱን የተናገሩት ተቀዳሚ ምክትል ከንቲባው በዚህ ወንጀል እየተሳተፉ የሚገኙ ላይም የማያዳግም እርምጃ ይወሰዳል ብለዋል። አንዳንድ ቦታ ላይ ሙከራዎች ነበሩ፣ የእገታ ሙከራ። ማክሸፍ የተሻለው አንዱ ማህበረሰቡ በራሱ ተደራጅቶ አካባቢውን በመጠበቅ ይሄ ሳሙና በር አካባቢ፣ አራዳ አካባቢ ይሄን ማክሸፍ ችለዋል። ስለዚህ አካባቢውን ማህበረሰቡ ተደራጅቶ ያንዱ ችግር ያንዱ ነው። ስለዚህ ቆሞ ማየት ሳይሆን የችግሩን ሁላችንም ሊያጠፋ የመጣ የከተማችንን ገጽታ ሁላችንም ሊያጠፋ የመጣ ችግር መሆኑን ተረድቶ ተደራጅቶ አካባቢውን መጠበቅ መቻል አለበት። በዚህ የሚሳተፉ አካላትን ግን ያለ ምህረት እጃቸው እንዲቆረጥ በትኩረት የምንሰራ ነው የሚሆነው። ይሄን ስራ ደግሞ ህዝቡ ከኛ ጎን ሆኖ ወንጀለኞችን አሳልፎ እንዲሰጥ፣ ወንጀለኞችን አስተማሪ እርምጃ እንዲወሰድ ሁሉም የበኩሉን ድርሻ መወጣት መቻል አለበት። የሰላሙ ባለቤት የሆነው ማህበረሰብ የሰላምና የድርድር ሂደቱ የተሳካ እንዲሆን ኃላፊነቱ እንዲወጣም ተጠይቋል።